የትምህርት ተደራሽነትና ጥራትን ለማረጋገጥ የሚሰሩ ስራዎች አካል ጉዳተኞችን አካታችና ታሳቢ ማድረግን ይጠይቃል። ይሁን እንጂ በደብረ ብርሃን ከተማ አስተዳደር ትምህርታቸውን እየተከታተሉ የሚገኙ የልዩ ፍላጎት ተማሪዎች የመማሪያ ቁሳቁስ ባለመሟላቱ ተገቢውን እውቀትና ክህሎት እያገኘን አይደለም ሲሉ ሀሳባቸውን ለአሚኮ አጋርተዋል። የከተማ አስተዳደሩ ትምህርት መምሪያ በበኩሉ የአካል ጉዳተኛ ተማሪዎችን ጥያቄ ምላሽ ለማሰጠት ከአጋር አካላት ጋር እየሰራሁ ነው ብለዋል። ስነ ጊዮርጊስ ከበደ ዝርዝር ዘገባ አዘጋጅቷል። ኤ 1 2 ቢ እንደ ደብረ ብርሃን ከተማ አስተዳደር የአካል ጉዳተኞች ፌዴሬሽን መረጃ በከተማ አስተዳደሩ 1350 አካል ጉዳተኞች በፌዴሬሽኑ የታቀፉ ቢሆንም በቤተሰብና በማህበረሰቡ የግንዛቤ እጥረት እንዲሁም በተለያዩ አሉታዊ ተጽዕኖዎች ምክንያት በቤት ውስጥ ተደብቀው የቀሩ አካል ጉዳተኞች ቁጥር ከፍተኛ ነው። ፈተናዎችና ተጽዕኖዎችን ተቋቁመው ወደ ትምህርት ገበታ የሚቀላቀሉ አካል ጉዳተኞች ቁጥርም እጅግ አነስተኛ ከመሆኑም ባሻገር እድሉን አግኝተው የትምህርት ዓለምን ለተቀላቀሉት ለእነዚሁ ጥቂት አካል ጉዳተኛ ተማሪዎችም በተለይም ለአይነ ስውራን ተማሪዎች ተገቢው ትኩረትና ድጋፍ እየተደረገ ስላለመሆኑ ያነጋገርናቸው አይነ ስውራን ተማሪዎች ተናግረዋል። ለአይነ ስውራን የሚያስፈልጉ የተለያዩ ቁሳቁሶች አሉ። የመማሪያ ቁሳቁሶች፣ የብሬል መጽሐፍ፣ የብሬል ወረቀት፣ እንደገና ስሌት ስታይለስ የምንላቸው ነገሮች፣ አንዳንድ ከአይሲቲ ትምህርትን በተለይ በአግባቡ ለመከታተል በቲዎሪካሊ በአግባቡ እንማራለን። ነገር ግን በፕራክቲካሊ ደግሞ ብዙ አይደለም ማለት ያ ማለት በጃውዝ መልኩ ወይም ደግሞ አይነ ስውራን ሊሰለጥኑ በሚችሉበት መንገድ ያ የተዘጋጀ አይደለም። ቲዎሪካሊ ብቻ ነው እየተከታተልን የምንገኘው። ያ ቢስተካከል መልካም ነው። ከዛ ውጭ ደግሞ በትምህርት ቤት ውስጥ አሁን የሚገኙት አሁን የምንማረው ወደ 78 የሚጠጉ ትምህርቶችን እንማራለን። ከነዛ መካከል የተሟሉት 4 መጽሐፍቶች ናቸው እና የቀሩት መጽሐፎችም ቢሟሉ የሚል ሀሳብ አለኝ። በበፊቱ መጽሐፍ ትንሽ ቢሆን ነበር። አሁን ደግሞ ካሪኩለሙ እንደመቀየሩ መጠን ለአሁኑ ምንም ነገር የለም። በፊትም ቢሆን ከመቅረጸ ድምጽ ወይም ከኦዶ ጀምሮ ብሬል፣ ስሌት፣ ስታይለስ ምንም አይነት ነገር አልነበረም በትምህርት ቤቱ። በዛ አጋጣሚ እኛም ማስታወሻ ለመያዝ ከባድ ነው፣ ከልጆቹ እኩል እንትን ላይል ይችላል። በዛ ላይ ደግሞ የማቴሪያልም እጥረት ስላለ በጣም እኔ ከፍተኛ እንትን አለ ማለት ለማጥራትም ከባድ ነው፣ ምንም ነገር ካለመኖሩ የተነሳ ማለት ነው። ያው ቢስተካከል የሚባለው የብሬሉ መጽሐፍ ሙሉ በሙሉ መጥቶ አካቶ ትምህርት ላይ ደግሞ መምህራኖችም እንደዚህ ሁሉም መምህራን ትኩረት እንዲያደርጉ። በተመሳሳይ የከተማ አስተዳደሩ የአካል ጉዳተኞች ፌዴሬሽን ፕሬዝዳንት መለሰኝ የማነ ተማሪዎቹ ችግር ነው ብለው ያነሷቸውን ሀሳቦች ተጋርቶ ለአይነ ስውራንም ሆነ ለሌሎች ልዩ ፍላጎት ለሚያስፈልጋቸው አካል ጉዳተኛ ተማሪዎች በተገቢው ትኩረት እንዲሰጥ በየደረጃው ለሚገኙ ባለድርሻና አስፈጻሚ አካላት በተደጋጋሚ ጥያቄ ብናቀርብም በቂ ምላሽ እያገኘን አይደለም ብሏል። ማቴሪያል በሌለበት አይነ ስውራን ተማሪዎች በጆሮ ብቻ አዳምጦ የሚፈተንበትና ተሌላው ጉዳት አልባ ተማሪ ጋር የሚፎካከርበት ሁኔታ ነው ያለው እና እንደ አጠቃላይ መጽሐፍት ሰፊ እጥረት ነው ያለው። አካል ጉዳተኛው ህጻናት ዝም ብሎ ቀስቅሶ ኑግቡ ትምህርት ቤት ብሎ ማስገባት ብቻ ሳይሆን የሚያስፈልጋቸውን ነገር በቅተው እንዲወጡ ማሟላት ያስፈልጋል ብዬ አስባለሁኝ። እንደ መንግስት እኛ ከአሁን በፊትም ችግሩ ሰፊ እንደሆነ አስረድተናል። ምክር ቤት ላይም ችግሩን በደንብ አንስተነዋል። እስካሁን ግን ምላሽ አልተሰጠንም። የኢትዮጵያ አይነ ስውራን ማህበር የደብረ ብርሃን ቅርንጫፍ ጽህፈት ቤት ኃላፊ ፍሬም መኩሪያ በበኩሉ ችግሩ ሰፊና ጥልቅ ነው ብሎ እንደ ማህበር ለችግሩ መጠነኛ ምላሽ ለመስጠት የብሬል መጽሐፍት አቅርቦት ላይ ስራዎች እየተሰሩ ስለመሆናቸው አንስቷል። ከኛ ምን ይጠበቃል? ከማህበሩ ምን ይጠበቃል? ከኛ የሚጠበቅብን ካደረግን ከመንግስት ደግሞ መፍትሄ ሊገኝ ይችላል የሚለውን ነገር በማሰብ በባላፊው ለአንደኛ ደረጃ ትምህርት ቤት፣ ለአጼ ዘርዓ ያዕቆብ ተማሪዎች ትምህርት ቤት ለአራት የሆኑ የትምህርት ሳብጀክቶች አሳትመናል ማለት ነው። እንደ ማህበር ደብረ ብርሃን 3 ትምህርት ቤቶችን አሳይን አድርገን መርጠን በማወዳደር 6 መጽሐፍ በ3 ኮፒ የሚሆኑ 6 መጽሐፎችን ለማሳተም በወደፊት ለ9ና ለ10 በፕሮሰስ ላይ እንገኛለን። በቅርብ ለትምህርት ቤቱ እናስረክባለን ማለት ነው። ይህን ስናስረክብ ማህበሩ ይህን ያህል ከሰራ መንግስትስ ምን መስራት ያቅተዋል ተብሎ እንዲገመት እኛ ለማሳየት ነው ይህን ነገር የምንሰራው እንደ አይነ ስውራን ማህበር። የከተማ አስተዳደሩ ትምህርት መምሪያ የአካል ጉዳተኞች ተማሪዎችን ጥያቄ ምላሽ ለመስጠት ከአጋር አካላት ጋር በቅንጅት እየሰራ ነው ያሉት የመምሪያው ኃላፊ መቅደስ ብዙነህ፣ ይሁን እንጂ እየተሰሩ ያሉ ስራዎች በቂ ባለመሆናቸው መምሪያውና ከተማ አስተዳደሩ የቤት ስራው ወስደን እንሰራለን ብለዋል። አጠቃላይ ልዩ ፍላጎት ያላቸው የአንደኛ ደረጃም የሁለተኛ ደረጃም ተማሪዎችን በተመለከተ መጽሐፍ ችግሮች አሉ። እነሱን የመጽሐፍ ችግሮች ከተለያዩ አጋር አካላት ጋር በመተባበር እየተሰራ ያለበት ሁኔታ አለ። ግን አጠቃላይ ስናየው እየተሰራ ያለው ስራ ያን ያህል አመርቂ ነው፣ ልጆቹን በሚገባ የሚፈልገው ደረጃ ላይ ያደርሳል ተብሎ አይወሰድም። በቀጣይም ስራ ይፈልገዋል። እዚህ ላይ የሚሰሩ አካላትም
አሁንም መልካም ጅምር አላቸው። የበለጠ አጥጥተው እንዲቀጥሉ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። በከተማ አስተዳደሩ በትምህርት ዘመኑ 178 የልዩ ፍላጎት ተማሪዎች ትምህርታቸውን በመከታተል ላይ እንደሚገኙ የከተማ አስተዳደሩ ትምህርት መምሪያ መረጃ ያመለክታል።